What's up everybody? It's your homie B-Boy Tommy. Îndemn alătru, îndemn coiătru, îndalel să monun băsșe bie băcău. Alea rălă, hamus, arb, zari, domo, kadami. Bătăm băsă gătate, în era sură, fătut am fără legal unătul le mânagă. Zari îngdi reaction day, no? Iau, kadami, kadami, bie acealo, reaction, kadami, kadami, în arăgal în bialo. Dawit Cernet, fikr mil muzicano, arif notă bialo, react argan, abren mâneonar, îngemă gămale întlalen, mân. ደናንሽ ዲንሽ ምን ዘፈነው ተልገመግ ምናን ዳትሪ ዘፈነ አይደል ብቻ ይሄ ያበደ ዘፈነው ተብያለሁ አብረን ያያለን እና ሪአክት ከመ ጀመረው የፊት ያው ላይክ ሼር ሰብስክራይብ ማድረግ እንዳረሱ ለዚህ ቻናል አዲስ የሆናችሁ ሰዎች ደግሞ ማለት ነው ቤታችሁ መጥቼ በግድ ፒሲ ከፍቼ ስልካችሁ ኔትወርክ ማን ከፍቼ ሰብስክራይብ ከማድረግ በፊት ራሳችሁ ታረጉ ይመረጣል ይመቻችሁ ኦኬ video ደስ ይላል የሆነ ቫይብ አለው ደስ የሚል ቫይብ አለው ስላቆንኩት ይቅርታ ግን ደስ የሚል ቫይብ አለው ግጥሙም ደሞ ጥሩ ነገር ነው ኦኬ ዳዊት እንስማ እንነሳለን ያልፋል ሀዘናችን ያ ማን ይል ነበር አሪፍ ነው አሪፍ ነው ኦኬ እየተመቸኝ ነው አሪፍ ዘፈን ሆነት አሪፍ ትርጉም አለው ለምድሮ እስከዛሬ እንዴት ያላወቁት ቆንጆ ቪዲዮ ነው ያው ማለት ፈልጎ ነው እስካሁን ቪዲዮ አሪፍ ነው ላይክ ቀለል ያለ ሆኖ ሎ በጀት ሆኖ ግን ኢንተረስቲንግ ነው ቪዲዮ እኔ ደግሞ እንደዚህ ነገር ይመቸኛል በጣም ሎ በጀት ስለለመድን ዚጋ በጣም እንትን በዛ አይደል ክላሲካል ጎበዝ ነው ግጥሞቹ ደስ ይላሉ ስለም ነገ ተፋት ስቲስቲክ ይባል ሲክርታ አሪፍ አባባል ያለ ይደክም ቢመስልም ነው ቢደክም ያሁን ልፋት ቢመስልም ነገ ተፋት
በጣም አሪፍ ዘፈን ነው ነት ክላሲካል ይበዛዋል ይወርግት እኔ ያው ሙስሊም ሙዚቃ ነው ያላቅ ስለግጥም ነው ማቆጥ የተመቸኝ እንደው ተቀላችሁ ላይክ ቪዲዮ ሲምፕል ነገር ሆኖ ላይክ የተጠቀሙት ኢፌክት ደሞ ላይክ VHS እናም ላይክ የድሮ አይነት ስራም ነው ተቀማለ ደስ ይላል ቀለል ያለ ቪዲዮ ሆኖ ኦኬ አሪፍ ነው ክላሲካሊ በዛው አሁን አረ 61 እስከ 1 ሊያስቆጥሩ ሳይት ቆማለች ካዘዝናት ይላል ያለቀ እነቱ ለምናገር በጣም ተመሽቶኛል ላይክ አሪፍ ሙዚቃ ነው ዳዊት ቸርነት ፍቅር ይላል ዲስክሪፕሽን ላይ አስቀምጥላችኋለሁ እነቱ ያበደ ሙዚቃ ነው ተመሽቶኛል የሆነ ትርጉም አለው እና አልበም አለው ጌሴ ልጅ አይደል ዩቲዩብ ላይ አልበም አለው ቼክ አድርጉት ላይክ ፔጁ ዳዊት ቸርነት ሊንኩን አስቀምጥላችኋለሁ ፔጁ ላይ ገብታችሁ ቼክ አድርጉት አሪፍ ነገር አለው ያው እንደዚህ አይነት ሰዎች ቢሰሙ ጥሩ መስለኝ እነዚህ ብዙ ታለንትድ የሆኑ ሰዎች አሉ የተደበቁ አሁን እንዴ እኔ ሰምቼው አላውቅም ነበር ግን በጣም የሚገርም ዘፈን ነው ተመችቶኛል እናንተም እንደተመቻችሁ አስባለሁ የሱን ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ ሌላ ሪአክት እንዳደረግላችሁ የምትፈልጉት ዘፈን ሙዚቃ ወይ ደግሞ ዘፈንና ሙዚቃ አንዱ ነው ሙዚክ ቪዲዮ ወይም ዘፈን ወይ የሆነ ነገር ላኩልኝ ኮሜንት ላይ አስቀምጡልኝ ሪአክት አደርጋለሁ እና የዛሬው ቪዲዮ ይሄን ይመስል ነበር ላይክ ሼር ሰብስክራይብ ማድረግ እንዳትረሱ በቀጣይ ያው ምለቀው ማክሰኞ ሐሙስ ቅዳሜ ነው ምለቀው እኔ ያው አንዳንዴ በቦነስ ለለቅ ይችላልው ላይክ ምናምን ይያልኩ እንደትላንቱ እንደለቀኩት ማለት ነው እና ማክሰኞ ሐሙስ ቅዳሜ ጠብቁኝ አሁን ደግሞ ላይክ ሁለት ቀን አርፍና ማክሰኞ ነው ምለቀው ማለት ነው እና ስላያችሁ ታመሰግናለሁ ላይክ ሼር ሰብስክራይብ ማድረግ እንዳትረሱ ቢቦይ ቶሚ ነበርኩ አም አውት ያሪ ኮንፈርሳ